በረካቱ። አሰላሙ አለይኩም ወራህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ የአሩን ቲዩብ ታዳሚያን ልዩ ዜና ይዘንላችሁ መጥተናል። የሳውዲ አረቢያ መንግስት ባለፈው ጊዜ በስዊዘርላንድ በመስጂድ ጥቃት ለደረሰባቸው ለ200 ቤተሰቦች የነጻ የሐጅ ጉዞ እድል ማመቻቸቱ ተገለጸ። ባሳለፈው ጊዜ እንደሚታወቀው በስዊዘርላንድ በሙስሊሞች ላይ በመስጂድ እየሰገዱ ባለበት በቶክስ ተከፍቶባቸው በርካቶች መሞታቸው ጥቃት እንደደረሰባቸው ይታወቃል። እንግዲህ በእነዚህ ላይ የደረሰው ጥቃት የበርካቶችን ልብ ያቆሰለ መሆኑ የሚታወስ ነው። የሳውዲ አረቢያ መንግስት ለ200 ቤተሰቦች በነጻ የሐጅ ጉዞ ሙሉ ወጪያቸው እንዲሸፈን ንጉስ ሰልማን ማስተላለፋቸው ታውቋል። ይህንን መረጃ ለማድረስ ነው። አላህ ሐጃቸውን ይቀበላቸው።